ጤና ይስጥልኝ። ስሜ ሰላማዊት ገብረ አምላክ ነው። ይሄ ከእንግሊዘኛ ወደ አማርኛ የምተረጉማቸው አጫጭር ቪዲዮዎች ናቸው። እዚህ ጋር የምናየው ስለ ለርኒንግ አፕሮች እና ቴክኒክ ነው። የመማር መንገዶች አሉ ወይ ነው እና ከዚህ በፊት እስካሁን ድረስ የታወቁ መንገዶች ስንል ምንድን ነው የለርኒንግ ሎ የሚባለው እንደ ለርኒንግ አፕሮች፣ ለርኒንግ ኮንሴፕት፣ ለርኒንግ ፕሮሰስ፣ ለርኒንግ ጋር የተሳሰበ ያንን የሚያቅፍ ነው እና እኛ ባለፈው ጊዜ ስለ ማጥናት እና እንዴት አድርገን እንደማጥናት ተብሎ ነው እና እነሱን ሁለቱን እንዲያቅፍ ተብሎ ሁለት እነዛ ቪዲዮዎች የማጥናትና ፈተና መውሰድ መንገዶችን ይሄ ኤክስቴንሽን ሆኖ ነው እና ኤክስትራ ነው። የራሱ 3 ቪዲዮ አለው። ዛሬ ወደዛ ነው የምንሄደው እና ለርኒንግ ጋር የተሳሰበ የታወቀ መንገዶች ናቸው እና ከአስተማሪዎች ለአስተማሪዎች ለሚያስተምሩ ለእነዛ የሚቀመጥ መንገዶቹ ምን የሚባሉ እና እንዴት በትክክል በቀላሉ ማስተማር በቀላሉ መማር የሚባለውን ወደዛ እየሄድን ነው እና ይሄ ቪዲዮ የራሱ 3 ቪዲዮ አለ። ከዚህ ጋር የተያያዙ የተለያዩ መጽሐፎች አሉ እና ኢፌክቲቭ ቲቺንግ ማተር አሁን እንዳየው እንዴት አድርገን በትክክል ለማስተማር በትክክል ለማቅረብ ሰዎች በቀላሉ እንዲገባቸው እና ለነዛ መንገድ መክፈቱን ነው እና ከተማሪ መንገድ እንዴት ራሱ እንደሚያጠና ከአስተማሪ መንገድ ደግሞ እንዴት ማቅረብ እንደሚችል በቀላሉ እንዲማሩ አይነት ነገሮች ከዛ ጋር የተያያዙ የተለያዩ መጽሐፎች አሉ። ዛሬ የተመረጡት እነዚህ 4ቱ ናቸው እና ቲቺንግ ማቶዶሎጂ የሚባለውን ነው ይሄ ሁለተኛ መጽሐፍ። ከዛ ደግሞ ማተድ ኤንድ ቴክኒክስ ኦፍ ቲቺንግ ነው። ከዛ ፕሪንሲፓል ኦፍ ቲቺንግ ማተድ አሁን የምናየው በሙሉ ማቶዶሎጂ እና ማተድ የሚለውን ወደዛ ነና መንገዶች ለማስተማር መንገዶቹ ጋር ተያያዘ። ኦኬ ፐሪኩዌስት ላይ ፐሪኮስ እንደዚህ ነው እና ሊብራል ማለት ሰፋ አድርገን ያለውን ዝም ብለን ነው የሚቀርበው። በዚህ መንገድ ሲባል ወደዛ ወደዚህ መንገድ ሲባል ወደዛ የሚባለውን በዛ ነው እና ፐሪኩዌስት ያለውን እንትን ነው። አንዳንድ ጊዜ ቦነስ ፖይንት እንደዚህ ደስ የሚሉ ሳብጀክቶች ከሆኑ እዚህ ላይ ጭማሪ ኤክስቴንሽን ይገባል። ወደ ፐሪኩዌስት ላይ ይሄድን ነው። ይሄ እዚህ ጋር አልተጻፈም ቦነስ ፖይንት ስለሆነ እዚህ ጋር ማስገባት አያስፈልግም። ግን ይሄን ስንጨርስ ወደ የሄልዝ ራሱ ደግሞ የራሱ ቦነስ ፖይንት አለው። እሱን ከዛ ፋርሚንግ የሚባለውን ስለ ትሪ ስለተለያየ ፋርሚንግ ጋር ወደዛ እንሄዳለን እና ይሄ ቆንጆ ቶፒክ ነው። ለርኒንግ አፕሮች ኤንድ ቴክኒክ ጋር ልንገባ ነው። የመጀመሪያው ቪዲዮ ላይ ልንገባ ነው እና እዚህ ጋር የምንማረው እያንዳንዱን የመማር መንገዶች ነው። ሰው እኔ የምማርበት መንገድ የሚቀጥለው ሰው የሚማርበት መንገድ እና የመማር መንገዶች ምን አይነት ናቸው እና በቀላሉ ለአንድ ሰው ለየትኛው ይቀርባል እና በምን መንገድ ነው አንድ ሰው መማር የሚችለው ፍሮም ቻይልድሁድ ከህፃን ጀምሮ እስከ አዳልትሁድ ሰው በየጊዜው የሚማር ነው። ሄዶ ወጣ ብዬ ሄድና ጣሪያው ተሰበረ የቤቱ ጣሪያ ተሰበረ ብዬ ከዛ ነው ያ ፕሮሰሱ አለ ነው መጣር ወዲያ የማስበው የሚሰራ ሰው ልጥራ ነው ወይም ኮንትራክተር ምን ብዬ ወደዛ ነው የምሄደው። ሀሳብ ይሄ የተማርኩት ነገሮች ናቸው እና ይህንን ፕሮብሌም እንዴት አድርጌ ዞር ማድረግበት ምን የሚባለውን ያንን ወደዛ የሚጎትተው እና ለርኒንግ ጋር ስታይል አለ እና በእነዚህ የለርኒንግ ስታይሎች ሰፋ ያሉ ናቸው። እዚህ ጋር እንጀምራለን። እነዚህን ገባ ብለን እያንዳንዱ ምንችነው ያህል ገባ ብለን እናያቸዋለን። የመጀመሪያው ቪዥዋል ነው፣ በአይን ጋር የተያያዘ እና ስፔሻል የሚባለው እሱ ነው። ዩራል አለ። ከዛ ደግሞ እሱ ደግሞ ኦዲቶሪ ነው እና ኦዲቶሪ በጆሮ ነው። ሙዚቃ ስንሰማ እንደዛ እያንዳንዱን ይሄ ድምድም የሚለው እና ያኛው ቀስ ብሎ ድምድም አይነቱ እና መለያየቱን በጆሮአችን መለያየት እንችላለን፣ መሰባበር እንችላለን ሙዚቃን እና አንዱን ከአንዱ እንለያለን በጆሮአችን በመስማት። ከዛ ቨርባል አለ ሎጂስቲክ አይነት እንደዛ አይነት ነው።
የሚቀጥለው ደግሞ ፊዚካል አለ kinetic ምን አክቲቪቲ በስፖርት በመንሳው ሲነቃነቅ ምን ሲል ከዛ ደግሞ ሎጂካል አለ በሪዝኒንግ ከዚህና ይሄንን በመኪና ተመታ አንድ ነገር ሲባል በምን አይነት ፍጥነት የተመታ ቀስ ብሎ የተመታ ማለት ይሄ ነገር አልተጎዳም እንዴ በመኪና ተመቶ እንዴት አልተጎዳም ነው እንደዛ አይነት ሶሻል አለ ኢንተርፐርሰናል ነው ከሰው ጋር ማውራት ምን የሚባለው ከዛ ጋር የተያዘ ሶሊተሪ አለ እያንዳንዱ ሰው ቁጭ ብሎ በራሱ ሰዓት ላይብረሪ ሄዶ ቁጭ ብሎ ለራሱ ጊዜውን ፈጅ ሶሊተሪ ነው የሶሊተሪ በዛ መንገድ የሚመራ ሶሎ ለርኒንግ አለ እያንዳንዱ ለብቻቸው ናቹራል ለርኒንግ አለ እና እነዚህ 9 የስታይል ነው የመማሪያ መንገዶች ስታይል ናቸው ኦኬ ቪዥዋል ስንል ምንድነው ስፔሻል ስንል ምን ማለታችን are you a visual learner ምን አይነት ተማሪ ነኝ በምን መንገድ ነው ቀለል አድርጌ ማጠናው መማር የምችለው ሲባል እሱን መፈተሽ መጀመሪያ እኔ ራሴ በምን መንገድ ማጠና ነው ብሎ ለማየት you need to draw things out እና አንድ ነገር አነባለው መጽሐፉ ላይ አነባል ከዛ አገናኛለሁ ይሄን ከዚህ ብዬ ስዕሉ በስዕል አየዋለሁ ያወሩትን ማለት ነው እና በዛ መንገድ ቀለል ሚለኝ ነው በመሳል ጋር ማማገኛካ are you constantly doodling ስዕል ሁሉ ጊዜ ስዕል ላይ ቁጭላለሁ ወይ አንድ ነገር ሳይ መሳል ወዳለሁ ወይ አይነት ነው easier to understand something in a ዳያግራም አይቼ በቀላሉ ይገባኛል ወይስ ሰው ሳያወራ ነው በቀላሉ የሚገባኛል አንድ ነገር አይቼ ይሄንን ካየ በኋላ በቀላሉ ይገባኛል ወይስ ሰው ቁጭ ብሎ ያንን ታሪክ ሲነግረኝ ነው እንዴት አይነት ነው ማጠና do you need knowledge or concept map እና የኖሌጅ ማፕ የሚባላል የኮንሴፕት ማፕ የሚባላል እና ይሄ ከዚህ ጋር ተገናኘ እንዴት አርጎ እንዴት እንደተገናኘ ወይንም በቃሉ ይሄ ከዚህ ጋር ተገናኘ ብሎ መንገር ይችላሉና በጭንቅላት ሰው መሳል ይችላል ወይ እንደዛ አይነት ነገር ኦኬ ቪዥዋል እየቀጠልን do you need visual symbols ከቪዥዋል ከአይን ጋራ ከዛ ጋራ የተገናኘ ስዕል ያስፈልጋል በቃል ብቻ ሰምቼ እሄዳለሁ ወይስ ያንንም ስዕል ያስፈልገኛል do you express knowledge concepts through an idea and the relationship between them እና ኖሌጅ የሚባለውን እንዴት ነው የማገናኘው ራሴ ነውና እንዴት አድርጌ ነው ያንን ይሄንን ተገናኘ ብለው ሲነግሩኝ ነውና እንደዛም ነው አሁን እዚህ ጋር ይሄ መኪና ፓርት ጎማ የሚሽከረከር የመኪና ጎማ የሚሽከረከረው ብለው በስዕል ሲያሳዩኝ ነው ይሄና እንደዚህ ተደርጎ እንደዚህ ተገናኝቶ እንደዚህ ሲሉት በዛ ነው ወይስ ስዕሉን ስለው ሲገናኝ ይሄና ይሄ እንደዚህ ተገናኝቶ ይሄ እንትን ነው እንደዚህ ያገናኘው እንደዚህ ያለ ይሄን ሲጎትት ይሄን ጎማውን አሽከረከረው ምን የሚባለው አይነትና በስዕል ወይስ በእንትን ነው የሚባለው ነው these are a great tools for visual or spatial learners as you draw connections or use color coding to group ideas እና እንደዚህ አይነት በቀላሉ የሚገባቸው በዚህ መንገድ የሚገባቸው ከሆነ እንትን ነው በስዕል ወይም በቀለም ማድረግ ነውና በከለር ኮድ ማድረግ ነው ይሄን ቀለም ይሄ አረንጓዴ የተቀባ በዚህ ጋር ቀዩ እንደዚህ ብሎ እሱ መከፋፈል በዛ ነው ቃሎቹን አሁን እዚህ ጋር የእጅ አጥንቶች ሲባል እዚህ ጋር ከዚህ ጀምሮ ያንዳንዱ ነው ከዛ ጋርና ያ ይለየዋል ከጆ ጋር አጥንቶች ጋር እነሱ ሁለቱን ለይቶ ለመጻፍ ይሄን አረንጓዴ ይሄን ቀይ ይሄን ምናምን ይያሉ መቀያየር ኦኬ visual by representing information special and within images students are able to focus on meanings እና
የነዚህ በቀለም በምን አድርገው ሲያገናኙት ይሄና ይሄ እዚህ ጋር የተገናኘ ነው ይሄና ይሄ እዚህ ጋር ባለፈው ጊዜ ሜሞራይዝ ማድረግ መንገዶች ናቸው ይሄ አጥንት ከዚህ አጥንት ጋር ተገናኘ ከዚህ አጥንት ጋር ተገናኘ ከዚህ አጥንት ጋር ተገናኘ ብሎ ያንን በአንድ ጊዜ በታሪክ እንትን በዛ መንገድ ማስታወስና በዛ መንገድ ማጥናትና ያ ሜሞሪን ማዘጋጀት አንዴ ያንን ታሪክ ለዘላለም እንዲቀመጥ ያንን ታሪክ ተመላልሰው ሲነግሩት ያ ታሪክ ማስታወሻ ይሆናልና እጅ የሚባለውን በሙሉ አጥንቶቹን በአንድ ጊዜ አጥንቶ ማስቀመጥ ይቻላል ሜሞሪ ማስታወስ ምን የሚባለውና እንደዛ የሚያስታውስ አንድ ነገርን እንዴት ሁለቱ እንደሚገናኙና ይሄ ከዚህ ይሄ ከዚህ ይሄ ከዚህ ይሄ ከዚህ ይሄ ከዚህ ሲባል okay they are able to reorganize and group similar ideas easily and utilize their visual memory to learning እና visual memory ባለፈው ጊዜ ትንሽ አጭር ቪዲዮ አይተናል በቪዥዋል ሜሞሪ እንዴት አድርጎ እንደሚሰራ በቪዥዋል ሜሞሪ ተለቅ ያለ ለማጥናት አንዳንድ ነገሮች መቀያየር ስም የማይቀያየር ነው ማለት አሁን እዚህ ጋር የምናወራውን ቃሎች አዲስ ስንል ሁልጊዜ አዲስ ቃሉን አዲስ የሚለውን ሌላ ቃል ብዬ ላስተረጉማቸው ስለዚህ እንደዛው ማስታወስ አለብኝና አዲስ የሚባለውን እና ስብርብር ያለ ቃና ያልተሰባበረ ቃ ሁለቱን ይመዝንልኛል ማለት ነውና አዲስ ያረጀ ቃ አዲስ ቃ አዲስ ሳስብ ሁልጊዜ ምንድነው የሚሰልልኝ ጭንቅላቴ አንድ ነገር ይሰልልኛል እንደዛ አይነት ነገር ነው visual learning often pursue careers such as architecture, engineering, project management, or designing. እና እነዚህ አይነት ሰዎች በስዕል ጋራ ብዙ እንትን የሚሉና የፊልድ አለ በግድ ሜሞራይዝ አድርጋችሁ በዛ ጥቅም ያለበት አሁን እንዳልኩ ዶክተር ሎየር ብቻ አይደለም አርክቴክቸር አለ አርክቴክቸር ጋራ የሚያያዝ ኢንጂነሪንግ አለ ማኔጅመንት አለ እነዚህን ከስዕል ጋር የተያዙትን ያን አይነት ፊልድ ላይ ሰፋ ያለ እንትን ይላል ይረዳል እንደዚህ አይነት በዚህ በቀላል መማር የሚችሉ ሰዎችን ኦኬ ኦዲተሪ ሚውዚካል አሁን ደግሞ ዩራል የሚባለው ጋር እንሄዳለን are you an auditory learner እና በመስማት መማር የሚችል ሰው ነው ወይ መጀመሪያ መፈተሽ ነው በምንድነው መማሩ ራሴ ነው እና እነዚህ ዘጠኙን ገብቼ በየትኛው ጋር ጎበዝ ነኝ በቀላል መማር የምችለው ነውና አንድ ነገር የኔ ጉልበቴ እዚህ ጋር በጣም ቆንጆ ጉልበት ይዤ ዛጋ ጉልበቴ ሌለኝ ጋር ከምታገል በጉልበቴ ያለው ጋር የሚያስፈልገኝ መንገድ መያዝ ነው ማለት በግድ ኢንጂነሪንግ ማጥናት አልችልም ማለት አይደለም ኢንጂነሪንግ ፈልጌ እና በግድ ሜዲካል መሆን አልፈልግም እኔ የምፈልገው እንደዚህ አይነት ቦታ አልነበ ያንንም ከዚህ ጋራ ይሄን ወደዚህ መውሰድ ይችላልው ቀጤና አይነት do you dislike reading እና ብዙ ማንበብ አልወድም እና የምወደው በመስማት ማድረግ ነውና ታሪክም ታሪኮችን በኦዲዮ የሚቀርቡ ታሪኮች አሉና መስቁጭሩ ታሪክ መስማት ይቻላል do you need someone to tell you something out loud to understand it እና ቁጭ ሳነብ ጸጥ ብዬ ነው ማነበው እና በጭንቅላቴ ነው ፕሮሰስ ማረከው በግድ በጆሮ ካልሰማሁት አይገባኝ ይሆናል ማለት ነው ስለዚህ በግድ ጮክ ብዬ ማንበብ ላይ መግባት አለብኝ በደንብ እንዲገባኝ ራሴ ሰው በግድ ጮክ ብሎ ሲያነብልኝ የዛን ጊዜ ገባኝ ኦዲተሪ የኔ አቀራረብ ማለት በኦዲተሪ የሚሰማ ነው ወይ እንደዛ አይነት ሰዎች አሉን ማለት ነው ኦኬ depend on hearing the information to fully understand it rather than just reading it from a book na ከቁጭ ብዬ በጸጥ ብዬ ቁጭ የላይብረሪ ማንበብ በብዛቶቹ አንዳንዶቹ ያ ጥቅም ያለውም ሰዓታቸውን ፈጁበት እንጂ ጮክ ብሎ ማንበብ አለባቸው ወይንም የሚያነብ እንትን ሶፍትዌር አለ የሚያነቡ ሶፍትዌሮች እሱን ቁጭ ብሎ ማንበብ ከዛ ጋራ ያን ተጠቅሞ እንትን ማለት ነው እና ወደዛ ማሰብ ነውና በኦዲተሪ ይሻለኛል ወይስ በዚህ ይሻለኛል ለማጥናት ማለት ኦኬ አሁንም እየቁት ለኦዲተሪ እየቀጠልን በጆሮ በመስማትና group discussions are a great way to
auditory learning to grasp new ideas እና አንደኛ ሰዎች አንዳንዶቹ ተከፋፍለው ጮክ ብለው እርስ በራሳቸው ያነባሉ በኦዲተር የሚማሩት መጀመሪያ እነዚህ ጮክ ብለው ያነባሉ ከዛ ይሄኛው ከዛ ቁጭ ላይ ያወሩታል የሰሙትንና በዛ ይስፋፋልና በመስማት ይቀላቸዋል መግባቱ ላይ auditory learning have the aptitude to notice audible signals like changing in tones or pitches to name a few እና auditory learning special skill ነው ማለት አንዳንድ ጊዜ በተለያየ ቶን ሚውዚክ ጋር especially ከሙዚቃ ጋር መስራት ጋር ከአንዱ ወደ አንዱ ሲቀየር ይሰሙታል ድምጹንና ሙዚቃ ጋር ብዙ እንትን ይላሉ ወደ ሚውዚክ ወደ ኢንጂነሪንግ ምናምን የሚባል ለዚህ ነው ምክንያቱም ያ እንትን አለ ከድምጽ ጋር የሚደረግ ነገሮች ጋር ወደዛ እና አንደኛው ለዛ ነው የተለያየ ፍሪኩዌንሲ የድምጽ ፍሪኩዌንሲ እንትን ከአንዱ ወደ አንዱ መለየት ይችላል ኦኬ auditor እየቀጠለ for example when memorizing a phone number an auditory learner will say it out loud first and take note of how it sounds to remember it እና የአንዳንድ ጊዜ በእንትን ቶን በድምጽ በፎኑ ቶኑ እንትን ይላሉ በዛም ያስታውሱታል ያንዳንዱ ድምጽ የቴሌፎኑ በድምጽ ነው አይደለ ያንደ ቁጥር 1 ቁጥር 2 ቁጥር 3 ቁጥር 4 በዛ ያስታውሱታልና ቁጥሩ ጮክ ብለው ይሉታል ከዛ በድምጹ ያስታውሱታል ኦኬ ወይንም በኔ 1 2 3 ያ በድምጹ ያስታውሱታል 3 በዛን በሰሙት ድምጽ ነው ኦኬ Oral learners often pursue careers such as musician, recording engineers, speech pathologist or language teacher እና በጆሮ የሚሰማቸው በጆሮ ጥሩ የሆኑ ሰዎች ከዛ ጋር የተሳሰረ ትምህርቶች አለ እዚህ ጋር እንደሚያለው ሪኮርዲንግ ኢንጂነር የሚባል አለ እና ከዛ ጋር ስፒች pathologist አለ language ማስተማር እንደዛ አይነት ነገር ላይ ኦኬ verbal አሁን ደግሞ ወደ verbal ይሄድን ነው do you love words and writings እና አንዳንዶቹ ደግሞ በማንበብ ጋራ ከዛ ጋራ የተያዘና በቃሎች እያንዳንዱ ቃሎች እዚህ ጋር እንደማ ቃል እሱ አንድ ነው እና ስንል ሁለት ነው እንደዛ እያንዳንዱ በዛ እያንዳንዱ ቃሎችን በዛ የሚይዙ people who find it easier to express themselves by writing or speaking can be regarded as verbal learners እና በደንብ የሚጽፉ ሰዎች መጽሐፍ ላይ ብዙ ከመጽሐፍ ከዛ ጋር የተያዙና ቆንጆ ቃሎችን የሚያገጣጥሙ ይሄን አገጣጥሙ ሲሰሙት ቆንጆ ቃል ይባላል እነሱ verbal learners ናቸው እና ከቃልና ቃል ማገናኘት የሚችሉ you love to write and read እና መጽሐፍ ይወዳሉ ማንበብ ይወዳሉ እንደዛ አይነት ነው you like to play on the meaning or the sound of words such as tongue twisters rhythms and so on እና አንዳንድ ጊዜ ይሄና ይሄ ሲጋጠም እንትን ይሰጣል ፖኤም ይጽፋሉ ምን ይላሉ እና እንደዛ አይነት የሚያምር ቃሎችን በሚያምር መንገዶች ጋር ያገጣጥሙታል አንዳንድ ጊዜ ሲገጣጠም ሰዎች እንዲያቀታቸው ጨዋታ አይነት ነገር እንዲሆን ያረጉታል ኦኬ verbal እየቀጠልን linguistic የሚባሉ ናቸው are you familiar with the definitions of many words and regularly make an effort to learn more meaning of new words እና በብዛት ጊዜ አዲስ ቃሎች መማር ብዙ መማር ይፈልጋሉ ቃሎች ምን ይላሉና ከቃሎች ጋር ብዙ ጊዜ ነውና ቃሎች ማገናኘት ምን ማለት ላይ technique used by verbal learners involve mnemonic and description እና mnemonic ይጠቀማሉ መንገዶች ባለፈው ጊዜ ስለ mnemonic አይተናል ስለ description ይባላል ቆንጆ ስክሪፕት መጽሐፍ ምን ማለት ከዛ ጋር ኦኬ verbal እየቀጠልን
they also like role playing and anything that involves both speaking and writing. እና role playing ማለት እኔ እንትና ነኝ እንደ አክተሮች እንደ ድራማ ምናምን የሚለው ኢንተርቴንመንት ኢንዱስትሪ እነዚህ ላንጉጅን በደንብ የሚይዙ ናቸውና ቃሎችን መጠቀምና በቃል ማቅረብ ነው የነሱን ሐሳባቸው እንደዛ ነው። Verbal learners often pursue public speaking, writing, administration, journalism, and politics. እና በደንብ የሚያወሩ ሰዎችን በቃላቸው እንዲጎቱት የሚያደርግ ቦታ ላይ ነው እና አንደኛ ፐብሊክ ስፒኪንግ ነው ለህዝብ ማውራት ጋር ወደዛ የሚጎተቱ ናቸው። ከእንትን ናቸው ታሪክ መጻፍ ይወዳሉ በቃል ሰዎችን ሐሳባቸውን ለመጎተት። አድሚኒስትሬቲቭ ቦታ አለ ጀነራሊዝም የሚባል ይሄ መጋዚን ምናምን ኒውስ ላይ የሚቀርቡ ናቸውና ፖለቲሽያንስ ናቸው። ኦኬ ፊዚካል አሁን ደግሞ kinetic የሚባለው ወደዛ ይሄድ ነው። ሃንድ ኦን ታይፕ ኦፍ ፐርሰን ሃንድ ኦን በእጅ መስራት የሚፈልግ ሰው እና መነቃነቅ በጉልበት ጋር የሚሰራ አይነት ነው። in this style learning happens when the learner carries out a physical activity rather than listening to lecture or watching ዲሞንስትሬሽን እና ቁጭ ብሎ ከማረክ ሄዶ በእጃቸው ሰርቶ ለፍተው ወደዛ እጃቸው ጋር በዛ መንገድ መልመድ ነው እና ይሄ ነገር እንደዚህ የሚሆነው እንደዚህ ሲሆን ነው ብሎ በእጃቸው አርገው ከዛ ከሰዓት ልምዱን እንዴት አርጎ አሁን አንድ ነገር ብንል ይሄንን ጠረጴዛ ለማገጣጠም እንደዚህ መንገድ ነው ሲባል መጀመሪያ ጠረጴዛውን መታገጣጥመው ምን ብለው ከሰዓት ተገጣጥሞ አልቆ ባይናቸው ሲያዩትና እንዴት የሚልግ ነው በደንብ ካልቆመ ብለው ነቃቅለው እንደገና ያረጉታል። በትክክል የሚቆመው ይሄንን ሲያረጉት በትክክላይዝም እንደዚህ ሲያረጉት በትክክል እንደዛ አይነት ነገር። ኦኬ physical kinetic የቀጠለን ነው። those who have a preference hand-on learning እና በምርጫቸው ራሱ በዛ መንገድ መማር ነው። kinetic learner make up about 5% of the population እና እነዚህ በየትም ሀገር ውስጥ በ5%ዎቹ በዚህ ነው መማር የሚችሉት እና ለነሱ ቀለል የሚለው ትራያል ኤንድ ኤረር ማለት ነው። ማለት ብሳሳትም እንዴት ለምን እንደተሳሳቱ በዛ እማራለሁ ስማርም ደግሞ እማራለሁ እንደዛ በእጃቸው ሲሰሩት ነው የሚማሩት። kinetic careers vary in emergency services, safety representation, physical education and entertainment እና እነዚህ አይነት kinetic የሚባሉት በብዛት ጊዜ እንትን የሚሉት ስራ አይነት የሚመርጡት ኢመርጀንሲ ሰርቪስ ላይ ነው። የሴፍቲ ከሴፍቲ ጋር ሪፕሬዘንት የሚያደርጉ ናቸው። ፊዚካል ኤጁኬሽን ነው የሚፈልጉት እና ኢንተርቴንመንት ነው የሚፈልጉት እና እነዚህ አክተርስ ዳንሰርስ ምን የሚባሉት እነዚህ ከእንደዚህ ከፊዚካል ጋር አይነት ትምህርት ነው በእጃቸው ሰርተው መማር የሚፈልጉ አይነት ናቸው። ኦኬ learning approach and technique የታወቁ መንገዶች እነዚህ ሰዎች እንዴት ያጠናሉ ማጥናትን እንዴት እናያለን እና ለሚያጠኑ ሰዎችን ለትምህርት ቤት የሚገቡትን ሰዎችን ለነሱ ቀለል ያለ መንገድ እንዴት ይቀርባል ብለው የታገኘ መንገዶች ናቸው እና እነዚህ አፕሮች ናቸው። መንገዱ እንዴት አርገው አንድ ነገር ጋራ ከትምህርት ጋር ተያይዘውን እንዴት አርገው እንደለያዩት እንደከፋፈሉት የተለያየ ቦታ ላይና እኔ የቱ ጋር ነኝ ያለሁት እና ወዴት አይነት ትምህርት ጋራ በቀላሉ ይዛለው የሚባለውን ወደዛ ማጥናት ላይ መማር ለምን የሚያለና እነዚህ አስተማሪዎች ስኩል ቦርድስ ትምህርት ቤቶች ምኖች የሚጠቀሙት ናቸው እና እነዚህ መንገዶች ናቸው በትምህርት ቤቱ ይዞ በዛ ቴክኒክ ያንዳንዱ ተማሪ ይረዳል በዛ መንገድ እና ይሄኛው ለዚያ እንደዛ ያለው እና ጉልበታቸው ላይ ወደዛ ይሄ ነው ጉልበታቸው ላይ ሰፋ አድርጋችሁ ተመልከቱ። እንደዚህ አይነት ጉልበት ካላችሁ እንደዚህ አይነት መንገድ አለና እነዚህንስ አይነት ስራ አይነቶችን ወደዚህ አይነት ስራ ትምህርት አይነት መርጡስ አይነት የሚባል መንገዶች ያንን በር ያቀርባል። ኦኬ
እና ሎጂካል ነው አሁን ሎጂክ ከሎጂካል ጋራና አንድና አንድ እንዴት እንደሚመዘኑ የሚያዩት ወደዛ ነው you have a logical learning style ይሄ ራሱ ስታይል ነው የመማር ስታይል ነው መንገድ ነውና እንደዚህ are you great with the numbers እና ከቁጥር ጋር ይቀላል ወይ ነው ቁጥርን በቀላሉ ቁጥር ጋር መማር ላይ ሰው አንዳንዶች ቁጥር በጣም ይቀላቸዋል እንደዛ ነው when you like using your brain to for logic and mathematical reasoning you are a logical learner እና logical የሚባሉትና እነዚህ አይነቶች ናቸውና ከሂሳብ ጋር የተያዘው ከነምበር ከቁጥር ጋር አይነቶችን እነዛ አይነት ቦታ ላይ ቀለል ይላቸዋል በቀላሉ አንድ ነገር ወደ ሂሳብ አድርጎ ቢያገናኙላቸው በቀላሉ ይታያቸዋል አይነት ኦኬ logical and mathematical ማለት ነው እና okay you easily recognize patterns and can connect seemingly meaningless concept easily እና ይሄና ይሄ እንዴት እንደሚገናኝ ይታያዋል እና ከቁጥር ጋር የተያዘና እንዴት ነውና እና ይሄን ከቁጥር ጋር ይሄ ቤት አሰራር ትራያንግሉ ይታያል ትራያንግል ሆኖ ይሄ ከዚህ አንግሉ ምኑ ሲባልና ከሂሳብ የተባለው በሙሉ እሱ ላይ ቀለል ይለዋል እንደዛ አይነት ሰዎች ከሂሳብ ጋር ነው logical learners often learn toward classifying and grouping information to help them further understand it እና ይሄና ይሄ እንዴት ተገናኙ የሚለው ጋራ ነው አሁን የሚባለው ከቤቴና ሱቅ ሲባል ከቤቴና ሱቅ ዲስታንሱን ነው ርቀቱን ጋራና ሁለቱን የሚያገናኘው ርቀቱ ነው ከዚህ 5 ደቂቃ የሚያስነዳ 20 ደቂቃ የሚያስነዳ 5 ማይል 3 ማይል እንደዛ አይነት ነገርና ወደ ሂሳብ እንደዛ አይነት ነገር ኦኬ logical mathematical the excel okay you excel in number and are fine with doing complex calculations such as basic trigonometry of the top of your head now basic የሚባሉት የፈርስት የመጀመሪያ መንገዶች ናቸው የመጀመሪያ ላይ የሚቀመጡ ቦታዎች ናቸው ከሂሳብ ቦታው ፎርሙላዎች ናቸውና የመጀመሪያ እነሱ ቤሲክን በቀላሉ በሂሳብ ጭንቅላታቸውን ፕሮሰስ ያደርጋሉ ትላልቁም ፎርሙላ ትላልቅ ፕሮሰስ የሚያደርጉ ካለ ፎርሙላዎች ጨማምሮ በዛ እንትን ይሉታል የቱ ፎርሙላ የቱ ጋር እንደሚጋምን ለምን የሚለው ወደዛ logical learner could pursue careers in a field of such as scientific research accountants bookkeeping or computer programming እና በብዛት ጊዜ ብዙ ቁጥር የሚያስፈልገው ቦታ ላይ እነዚህ አይነት ሰዎች መስራት ይችላሉ እዚህ ጋር የሳይንቲፊክ ሪሰርች አለ አካውንታንስ አለ መጽንተን የባንክ ጋራ ገንዘብ ጋራ መያዝ ጋራ የኮምፒተር ፕሮግራም መጻፍ ጋራ ምን የሚባለው ጋራ ኦኬ ሶሻል ደግሞ የሚባል ቦታ አለ ወደዛ የሚሄድ are you a social learner ከሶሻል ማለት ከህዝብ ጋር እንደዛ የተያያዘ በዛ መንገድ በቀላሉ የሚገባቸው አይነት are you a people person ከሰው ጋር እኔ ቁጭ ከሰው ጋር ሳወራ መማር እችላለሁ ወይ በዛ መንገድ ነው ቀለል የሚለኝ ወይ እንደዛ አይነት ነገር okay other learners prefer social or interpersonal learning እና interpersonal ሁለት ሰዎች ጋራ እየተወራሩ ከዛ መንገድ ዕውቀት የሚመጣ አይነት if you are at best in socializing and communicating with people both verbal and non-verbal this is what you are a social learner እና ከሰው ጋራ በመስማት በማውራት በዛ መንገድ ዕውቀት የሚሰው እሱ ሶሻል ለርነር ይባላል እና በዛ መንገድ ነው ትምህርት መያዝ የሚችለው ኦኬ social learn people often come at you to listen and ask for advices እና ይሄን ነገር እንዴት ይደረጋል ያን ነገር እንዴት ብሎ ጥያቄ እንትን ይላሉ እንደዛ ነው በብዛት ጊዜ እናትና አባቶች ቢባሉ እነሱ ልጆችን ሲያስተምሩ እነዛ ልጆቹ እንደ ፓረንታቸው እንደ ሶሻል ለርኒንግ ግሩፕ ናቸው እና ከሶሻል የሚያስተምሯቸው ነው እንደ ሶሻል ለርኒንግ ነው ግን የፓረንቶቹ ለልጆቹ
ሶሻል ሊሆን አይችሉም ማለት ነው። ስለዚህ ሶሻል ለርኒንግ በአንድ ካታጎሪ ቢሆን በዛ ብቻ መንገድ መማር ትንሽ ይከብዳል በሶሻል ለርኒንግ ብቻ። Okay, they do because of the apparent sensitiveness you have to their feeling, mood, and even motivation. እና በብዛት ጊዜ ይሄው ጎበዝ ምን አርጉ ያናርጉ ምን ሲባሉ እንደዛ የሚባል በሞቲቬሽን ሞቲቬት ሲደረጉ የሚሰሩ ከሆነ ራሳቸው ብድግ ብለው ራሳቸው ያለ ሰዎችን ደስ ሲላቸው በዛ መንገድ መስራት የሚፈልጉ ከሆኑ ያ ሶሻል ለርነር ይባላል። ኦኬ social interpersonal እየቀጠልን you listen well and emphasize with what other are thinking and go through እና እንደ ካውንስሊንግ አይነት ናቸው እና ሰው የሚያወራውን መስማት በደንብ ይሰማሉ ይመክራሉ ጥሩ ይሰጣሉ ይሄን አርጉ ያናርጉ አይነት ምክር ይሰጣሉ social learners may pursue counseling teaching training and coaching sales politics and human resource amongst others እና social learner የነሱ የካታጎሪ አለ ለነዚህ ጥሩ አሁን ቅድም እንዳየነው ይሄንን መጨመር እንደዚህ አይነት ለሶሻል ለርኒንግ በብዛት ጊዜ እንዳየነው በቪዥዋል ይቅርታ በመስማት እንትን የሚል በቃል የሚሰሙ ወርድ ነው ይቅርታ በቨርባል ማር የሚችሉ ሰዎችን ቨርባል እነሱ በቃል ማሳመር ቃል መጻፍ ምን ማለት እንደዛ ነው ይሄ በቃል የሚያሳምሩ እነዚህ ደግሞ በመስማት በማውራት በምክር በምን ነውና ይሄንን ሁለቱን ትንሽ ላቀራረብ ይችላል እንደ አስተማሪነት እዛም ይሆናሉ ፖለቲሻን ሊሆን ይችላል እንደዛ የሚባለው ይሄንንም ወደዛ ነው በቃልም ባያሳምሩት በካውንስሊንግ በሰውን በትክክል በመያዝ አይነት ነገር ኦኬ learning approach and technique ዘጠኙን እያየን ነው የዘጠኙን እንዴት አድርገው መማርን ላይ ወደ ጠጋ ብለው ለማየት እና ከመማር ጋር የተያያዘውን ጠጋ ብሎ ከዛ ጋር የተያያዘው ማየት ነው ኦኬ ሶሊተሪ የሚባል መንገዶች አሉ ኢንተርፐርሰናል አይነት መንገድ ነው ማለት ለእያንዳንዱ የሚመች ነው ለሶሊተሪ ጋራ ነው do you have a solitary learning style ማለት ቁጭ ለብቻ ቁጭ ሳጠና ይሻለኛል ወይስ በሌላ መንገድ የሚባለው አለ do you prefer working alone ለብቻዬ ስሰራ ፈጥኜ መጨረስ እችላለሁ ወይስ ከሰው ጋር ስሰራ ፈጥኜ መጨረስ እችላለሁ በቀላሉ ያን ሁሉ ያተቀረሙ ማዘጋጀት ይችላል ምን የሚባለው ወደዛ እንትን እንላለን ወይ ኦኬ do you have a solitary style if you are more private independent and ኢንተርፔክቲቭሊ እና ከአንድ ስራ ሲጀምር ስራዬን ወደ ኋላ ይጎተታ ከሰው ጋር ሰራ ወንስ ከሰው ጋር ስሰራ ሰፋ አድርጌ ቶሎ ጨርሳለሁ አይነት ነውና ከእንደዛ አይነት በዛ ነው የሚመዘነውና ያንን ስራ ነው የኔ የራስ ምርጫ መሆን አለበት ያ አቀራረቡ ራሴ መርጬ ማቀርበው ይሄ መንገድ ተመችቶኛል ለኔ የሚባል ነገር ነው your concentration is at its best when you focus on your thoughts and feeling without the distractions of others እና ሌላ ሰዎች መተው እዚህ ጋር ሲሰሩ ምን ሲሉ ሐሳቤን እዛ ጋር ወሬ ላይ ማጥናት ማየት ምን ማለት ነው እንደዛ አይነት ሰዎች ናቸው ወይስ ምን አይነት ነው መንገድ ማጥናያቸው መንገድ ይሄንን ይመርጣሉ ወይና ሶሊታሪ ለብቻቸው መስራት የሚችሉ በተሎቶሎ መስራት የሚችሉት በዛ መንገድ ሲቀርብ ይሻላል ብለው በዛ የሚያቀርቡት ነው ከሰው ጋር ሁሉ ሰው ከሰው ጋር ነው የሚሰራው ምንም አይነት ነገር ቢባል ግን ከሶሊታሪ አለ አሁን ኦፊስ ውስጥ ቁጭ ብሎ ለእያንዳንዱ ሰው አንድ ኦፊስ ይሰጣቸዋል እና በሶሊታሪ ነው በብዛት ጊዜ ኦፊስ ውስጥ የሚሰራ እንደዛ አይነት ስራ ላይ ለእያንዳንዱ ይሄን ወረቀት ሪቪው አድርገ ጨርሰ አቅርብ ይባላል ምን ይባላል እና ከሰው ጋራም የሚሰራል እንደዛ ነው ይሄ ግን ከለርኒንግ መማር ላይ ነው ስለዚህ ስለ ስራ ብቻ አይደለም መስራት ላይ ሳይሆን ስለ መማር ጋር ኦኬ ሶሊታሪ እየቀጠልን
authors and researchers often have a strong solitary learning style እና መጽሐፍ እያንዳንዱ መጽሐፍ ሰው መጽሐፍ የሚጽፍ ሰው የእንትን የሚባል ሪሰርች የሚያደርጉ ሰዎች ሶሊተሪ ነው ምክንያቱም የሐሳባቸውን እንደዛ ነውና በየጊዜው ቁጭ ይሄ ነው ሐሳቤ ተብሎ በምክክር አይደለምና አንድ ስራ ይሰጣል ቁጭ ብሎ ያንዛ ስራ አንድ ሰው ይሰራዋል ያን ስራና እንደዚህ ነው መጽሐፍ የሚጽፉ ሪሰርቸሮች okay however having a good solitary group is evidence for many top performance in range of fields እና በአሁን እንዳልኩት የያንዳንዱ የቁጭ ብሎ በራሳቸው የሚሰራ ስራ አለና እዚህ ጋር human resources ሲባል የሚቀጥሩ ሰዎች 4-5 ተቀምጠው ለኢንተርቪው ላይ ይሆናል ግን የሚቀጠረው ወረቀቱ የሚጨርሱ ቁጭ ብሎ ፎርም የሚሞሉት ኮምፒውተር ላይ የሚሰራው ሰው ለያንዳንዱ ኮምፒውተር ተሰጥቷቸው ነውና ያም ሶሊተሪ ነው ሰፋ ያለ ነው ሶሊተሪ አቀራረብ being able to learn okay introspectively works well with some of the more dominant learning style discussed above እና ይሄ ከሰው ጋራ መስራት ከሰው ውጭ ለብቻው መስራት ሁለቱንም ማቀፍ ነው ይሻላል ያ በዛ መንገድ ማለት ነው okay solo learning solitary ማለት ለብቻ አንድ ቦታ ቁጭ የማጠና ነው ሶሎ ደግሞ እያንዳንዱ እንደዛ ነው in contrast to social learning there are students who prefer to study alone እና ከሶሻል ከሰዎች ጋር ቁጭ ብለው የሚያጠኑ አሉ ለብቻቸው ቁጭ ብለው ማጥናት ይፈልጋሉ ይሄ ለማጥናት ጋርና ለርኒንግ ስታይል ነው እንጂ የስራ ስታይል አይደለም ስለዚህ ከለርኒንግ ጋር መቀመጥ ነው ለርኒንግ ውስጥ መቀመጥ ኦኬ ለብቻቸው ከሶሻል ከሚለው ከህዝብ ጋር ቁጭ ብለው አውርተው ከሚያደርጉ ቁጭ ብለው አስበው ያዩ ምን ያሉ ራሳቸው ሲሰሩ አይነት ነገርና when by themselves this individuals strive እና በጣም ቶሎ ያድጋሉ በትክክል ብዙ ነገር ይሰራሉ ምን ይላሉና ለብቻቸው ሲሰሩ ነው ከሰው ጋር ሲሆን ግን ትንሽ ነው የሚሰሩት okay solo learners ይቀጥላልና use exercise that focus on individual learning and problem solving እና በብዛት ጊዜ ለብቻቸው problem solve ማድረግ መንገዶች ምኖችን የሚፈልጉትና ትላልቅ ቢሆን ትናንሽ ነገር በዛ መንገድ ዞር የሚያደርጉትን የሚፈልጉት ask student to keep a personal journal እና አንደኛው ለሶሎ ለርነር ጥሩነቱ ፐርሰናል ጀርናል ይሄን ስል ከሰዓት ራሳቸው ማሻሻል ይቻላልና እንትን ማለት ራሳቸውን በዛ መንገድ ይሄን ጨርሳለሁ ብሎ ማዘጋጀት ምን ማለት acknowledge your individual accomplishment እና ለሶሎ ለርነር አይነት ሰዎቹ ለያንዳንዳቸው ለጨረሱ ስራ ላይ ማየት ነው እና ይሄን ስራ ጨርሰና ምን ሲባል እዛ ላይ ጥሩ ሰራችሁ ብሎ በዛ ማቅረብና ሶሎነታቸውን መተው ነው ኦኬ እንትን natural and nature learner እና natural እና ከኔቸር ጋር የተያያዘ ነው okay there are those learners who do best when interacting with mother nature እና ከውጭ ጋራ ካለው ከሚያቀርብ ከኢንቫይሮንመንት የሚያቀርበው ጋራ የሚሰሩ እነሱ በዛ መንገድ መማር የሚፈልጉ አሉ they seem to respect best to a more peaceful natural style of learning እና በቁጭ ብለው አንድ ቦታ ላይ ጸጥ ያለ ቦታ ምን አይነትና እንደ አየሩ ቆንጆ ምን ሆነበት ቦታ ላይ መማር እንፈልግ in many ways they are similar to physical tactile learners እና ፊዚካል ማለት ከጉልበት ጋር የሚማሩ እንደዛ አይነትና ከነዛ ጋር ቀረረብ ያሉ ናቸው okay the main difference is they prefer to do hand-on learning outside እና ልዩነቱ ቅድም ካየናቸው ከእንትን ጋር የሚማሩ ከመነቃነቅ ጋር የሚማሩትና እነዚህ ልዩነታቸው እነዛም በፊዚካል ነው በእጃቸው መስራት ላይ ነው እነዚህ ግን ውጭ ሆነው ነው መስራት የሚፈልጉት ቤት ውስጥ አይፈልጉምና ከቤት በእንትን ያለው
ቢልዲንግ ውስጥ ምኑስ መስራት አይፈልጉ ከቢልዲንግ ውጭ ሆነው ውጭ የሚሰራ ነገር ጋር የሚቀመጡ ናቸው some ideas for bringing out the best in these students include do hand-on experiments እና በራሳቸው ኤክስፐሪመንት የሚያደርጉትን ነገር ጋራ በዛ መንገድ የሚቀርብላቸው በትክክል ይሰራሉ እዛ ላይ use example for nature and explanations እና ከኔቸር ጋር የተያያዘ ነገር ደስ ይላቸዋል what is a learning strategy ብለን ስናይ አሁን እንዳየው ለና አፕሮች ናይተናልና learning strategy ስንል ምንድነው learning strategy is an individual way of organizing and using a particular sets of skills in order to learn contents እና የመማሪያ መንገድ ነውና እያንዳንዱ መማሪያ መንገዳቸውን እና የሚመርጡት እንዴት አድርገው አንድ ነገርን ኦርጋናይዝ የሚያደርጉት አብሮ የሚያገናኙበትና ያንን ትክክል አድርገው አብሮ የሚያስቀምጡበት በዛ ነው ያንንና መማሪያ መንገዳቸውን ነው it helps accomplish other tasks more effectively and efficiently in school as well as non-academic style እና በትምህርት ቤት የሚመጣ መማር አለ በየቀኑ የምንማረው አለ ራሳችን ከትምህርት ቤት ውጭ የምንማረው ቤት ውስጥ ገብተን እንማራለን በቴሌቪዥን በማየት እንማራለን ቁጭ ብለን ከሰው ጋር በማውራት እንማራለን እንደዛ በሁሉንም ያን በስመ መማር የሚያቅፍ ነው Okay, how do students learn best? እና ተማሪዎችና ሰዎች እንዴት ነው በትክክል በጉልበት የሚማሩት የነዚህ ያንዳንዱ student learn best when they are challenged with novelty and a variety of materials and a range of structural strategy እና አሁን እንዳልኩት በአንዱ መንገድ ብቻ ሳይሆን እንደዚህ ሰፋ ያለ መንገድ ሲቀርብ ደስ ይላልና መማሪያቸው ሰፋ ይላል አንዳንዶቹ ሙዚቃ ሰምተው ሁሉ ሰው ሙዚቃ በሰማ ቁጥር ያንን ቢት ነው አንዳንዶቹ ሙዚቃ በትክክል አይዳንሱበትም ምክንያቱም ድራሙ ጡቱቱ የሚል አይሰማቸውም እና በትክክል አይዙት ይሆናል ሙዚቃውን የሙዚቃ ዳንሱ ምኑ ሲባልና ያ ነው ስትራቴጂ law of feedback የሰዎች ይሄን በዚህ መንገድ የሚለው ፊድባክ ማለት አንድ ነገር ላይ ራሳቸው እንደሚያወሩበት መንገድ ነው እዚህ ጋር የምናወራው ለርኒንግ አፕሮች ብለን እዚህ ጋር ፊድባክ ነው ግን ይሄ ትምህርት ነው ግን ፊድባክ ማለት ይሄንን ስለዚህ አይነት ምክሩ እንደዚህ መሰለኝ እንደዛ ብሎ የራሴን ሐሳብ ማቅረብ አይነት ነገር ፊድባክ ነው effective learning takes place when students receive immediate and specific feedback on their performance እና ራሳቸው ሄደው አንድ ነገር ከጨረሱ በኋላ አስተማሪ ይሄ ነገር እንደዚህ ነበር እንደዛ ነበር ይሄ ጥሩ ነው እዚህ ጋር ጥሩ ነው ያ እዚህ ጋር ትንሽ ማሻሻል አለባችሁ እዚህ ጋር እንደዚህ አድርጉ ያን ሲሉ ያ ፊድባክ ይሆናልና እዛ ላይ ደስ ይላል ለእያንዳንዱ ስቱደንት የሰሩላት ቀን ይሄንን ሲያቀርቡላቸው ኦኬ እዚህ አቁመ ትንሽ ቪዲዮ እናያለን እዚህ ጋር ትንሽ ቪዲዮ ልናይ ነው ስለ ለርኒንግ የሚል ቪዲዮ ስለ ቲዮሪ ነው የለርኒንግ ቲዮሪ እና የለርኒንግ ኦርጋናይዜሽናል ቢሄቪየር እና እነዛ ሁለቱን በሶስት ቦታ ከፋፍለዋለች እሱን ገባ ብለን እያንዳንዱ ልናይ ነው definition of learning what exactly is learning now when an individual he reacts to ለርኒንግ ስንል ምን ማለታችን ነው አለች እና እሱን ከትርጉሙን ጀምራለች any situation or response to any set of instruction in a particular fashion learning ማለት አንድ ሰው አንድ ነገር ላይ በዛ መንገድ ሲቀያየር ነው ማለት ይሄ እሳት ነው እሳትነቱን ካወቀ በኋላ እጄን ዛላላ በዛ መንገድ ተቀያየር እሳት ላይ እጄን አላስቀምጥም ማለት ነገር ከዛ ጋራና በዛ እየተስፋፋ የሚመጣ ነውና ለርኒንግ እና አንድ ነገርን ኢንስትራክሽን መንገዱን ይሄ ኢንስትራክሽን እና በዛ ፋሽን በዛ መንገድ ሲገባው ነው እና ሲገባ ነው ለርኒንግ በዛ ሲማር አይነት ነገር then that is because of learning
Now, according to Stephen Robbins የሚባለው የመጀመሪያ ለርኒንግ የመጀመሪያ ባይሆን ያጠናው ስለ ለርኒንግ ያጠና ሰው ነው እና እሱ ያለው አለች learning, it is any relatively permanent change in behavior that occurs as a result of experience. So when you experience እና learning ትርጉሙን ሲል አንድ ሰው አንድ ነገር ከመማርና ከኤክስፒሪየንስ ከሰዓት ሲያልፍ ከዛ እውቀት ከመስፋፋት ጋር የመጣ ከበዛ መንገድ ሲቀየር ያ ሰው ተማረ ይባላል እና ያ ሰው ትምህርት ያዘ ያንን ስለዛ ነገር ትምህርት ያዘ መኪና መንዳት ትምህርት ያዝኩኝ ከዛ ቀን ጀምሮ መኪና መንዳት ላይ ያ እውቀቱን ያዝኩኝ ማለት ነው experience something and if there is a change in a behavior then that is learning and it's a lifelong process over a period learning ደግሞ ከህፃንነት ሰው አድጎ እስከሚጨርስ እስከመጨረሻ ድረስ በየጊዜው የሚማር ከቀን ቀን የሚማር ነገር ነውና እዚህ ጋር ወክስ አረግ ድንጋይ አደናቅፎኝ ወደኩ እዚህ ጋር ድንጋይ መኖሩ ትምህርት ወሰድኩኝና የሚቀጥለው ጊዜ ሲመጣ እዛ ላይ አልደናቀፍም አልፍ ይሄዳለውና በየቀን መማር ከሰዓት ያንን ትምህርት ያንን እውቀት ይዞ በዛ እውቀት መጠቀም አይነት ነገር ላይ ኦኬ period of time over your life we acquire new behaviors and it is a lifelong process. Now we cannot see learning, that is learning is intangible but we learning ሲባል በአይናችን የምናየው አይደለም እና ኢንታንጂብል ይላል ኢንታንጂብል በእጅ መንካት የማይቻል ነገሮች ኢንታንጂብል ማለት በእጅ መያዝ የማይቻሉ ነገሮች ናቸው አንዱ learning ነው አለች you can see the changed behavior that has happened ግን ሰው ሲቀየር እናያለን ማለት እዚህ ጋር ተናቀፈ ድንጋይ ጣለኝ ከዛ ቀን ጀምሮ ዘልዬ ሳልፎ ይታያል እና ከዛ ቀን ጀምሮ ያ ተማርኩ ይባላል እውቀት ያስኩን ስለዛ ጋር ድንጋይ ማደናቀፍ እንደዚህ ጋር ያለው ይሄን አስፋልት በዛ አስፋልት ሄዳለሁ ይሄንን አስፋልት ስለዚህ አስፋልት ተማርኩኝ ማለት ነው እንደዛ አይነት ይሄን ትቼ ወደዛ ያን ትቼ ወደዚህ እንደዛ ያ በዛ በየጊዜው መማር ነው as a result of learning. Now learning is of two types. We have learning ስል በሁለት መንገድ ነው አለ experiential learning and we have አንዱ experiential ማለት ከኤክስፒሪየንስ የሚመጣ learning አለ instant learning የሚባል ደግሞ አለ ሁለት መንገድ ነው አለች experiential learning means let's say for example a child learns to walk it doesn't happen instantly እና experiential learning ማለት ከሰዓት የሚማር አንደኛ ህፃን ልጅ ተነስቶ ወክ ማድረጉ ሲማር ነው እሱ ከሰዓት ነውና በአንድ ጊዜ አይደለም በአንድ ቀን ወድቆ ይነሳል ቀስ ብሎ የሚማር ኢንስታንት ማለት ነው ወዲያው ነው ኢንስታንሻል እንደኔ መጥቼ እዚህ ጋር ወድቃለሁ ስመለስ ሁለተኛ ነገር አይደናቅፈኝም አይነት ነገር ኦኬ that he gets up and he starts walking it happens over a period of time he falls down and then he learns to walk let's say over a period of month but እና ይሄ ወር የሚፈጅ አመት የሚፈጅ ነው መማር ከሰዓት መማር ቀስ ይሄ ኤክስፒሪየንሻል ማለት የስራ ልምድ መያዝ ማለት ነው ቢያስር አመት ስራ ልምድና የአንድ አመት ስራ ልምድ ልዩነት አለ 10 አመት የሰራው ሰፋ ያለ ስራ ልምድ አለው እዛ አካባቢ ማለት ነውና ብዙ አይነት ቦታ ላይ ብዙ ነገሮች ያውቃል ማለት ነው instant learning it happens instantly that is instant learning ማለት እዚህ ጋር ወክ ሳረግ እዚህ ጋር እንደምታዩት ውሻ ማባረር ጀመረ መሮጥ ነው ወዲያው ተማረ ምክንያቱም ያ ውሻ ሊነክሰኝ ነው let's say you have a dog running behind you so you will not learn to walk that time you have to run you know እና የዛን ቀን ተነስቼ ወክ መማር አይደለም የዛን ጊዜ እግሬ አውጭን ብሎ መሮጥ ነው አለ you have to run for your life and you run that time so that is instant learning now let's look at some theories of learning the first one is behavioristic theory of learning አንደኛው ዛሬ ምን ጀምረው ስለ theory of learning ነውና የተለያየ theory አለ ከlearning ጋር አሁን የመጀመሪያ behavioristic ከbehavior የኔ behavior ጋር የተያዘ ከዛ ጋር የተሳሰረ learning ነው አለች then we have cognitive learning ሁለተኛ ደግሞ cognitive learning ነው አለች we have social learning ሶስተኛ ከሶሻል ከህዝብ ጋር learning theory
Under behavioristic theory, we have classical conditioning theory. Behavioristic ማለት የኔ ፐርሰናሊቲ ቢሄቪየር ከኔ ያንዳንዱ ሰው የኔ ቢሄቪየር ነው የሚቀጥለው ሰው ልዩነት አለው። የኔ በህይወቴ በኤክስፒሪየንስ በምን ያዘጋጀው ፐርሰናሊቲን ሞልድ አድርጎ እንደ ጭቃ ፋሽን አድርጎ አስተካክሎ እንትን አድርጎ የፈጠረው መንገዶች እሱ አለና እሱ በዛ ነው። አንደኛ ክላሲካል ኮንዲሽኒንግ ይባላል። የመጀመሪያ ከቢሄቪየር ጋር የሚመጣው and we have operant conditioning. ሁለተኛ ደግሞ ኦፐረንት ኮንዲሽኒንግ ነው። ያ ከቢሄቪየራል ለርኒንግ ጋር የሚመጣ መንገድ ነው። Theory. So let's see the classical conditioning. እና ይሄ ቲዮሪዎች ናቸው። ክላሲካል እና ኦፐሬቲቭ ኮንዲሽን የሚባለው እነሱ ቲዮሪ ናቸው። Theory first. Now this theory, it was developed by a የመጀመሪያ የምናየው ክላሲካል ኮንዲሽኒንግ ቲዮሪ ነውና መጀመሪያ የተሰራው ይሄ በራሽያን ሳይኮሎጂስት ነው አለች። Russian psychologist. His name was Ivan Pavlov. ስሙ ኢቫን ፓቭሎ ነበር አለ። And in this experiment, ይሄ ኮንዲሽኒንግ ክላሲካል ኮንዲሽኒንግ የሚባለው እሱ ውሻ ተጠቅሞ ኤክስፐሪመንት አድርጎ ይሄንን ቢሄቪየራል ምን አይነት ቢሄቪየራል ሊሆነውን በሱ የመጣ ነው አለች። he introduced a dog to a sound of bell. መጀመሪያ መጣና ውሻውን እንትን አረግ ይሄንን ቤላ መጣና እዚህ ጋር ክሊክ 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 የሚለውን ቤላ መጣና ይሄንን ክሊክ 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 አረጋለው ውሻው በየጊዜው ነው ውሻው ቁጭ ላይ ያለ ክሊክ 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 ሲል Now the sound of bell was a neutral stimulus. እና ያ በድምጹ የድምጽ የሳውንዱ እሱ ሴንሰሩ ጋራ እንዲገናኝ ያረከ ኦኬ Nothing happened when he rang the bell. ቤሉን ሪንግ ሲያደርግ ምንም ነገር አላረከም ግን እና ዝም ብሎ ቤሉን ሪንግ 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 ሲያደርግ ውሻው እንዲሰማው አረከ። There was no response to that dog. እና ውሻው ዝም ብሎ ድምጹን ያያዋል ምንም ዝም ብሎ ቁጭ አለ እና ያያዋል ድምጹ ዝም ጥቅም የሌለው ነው ዝም ብሎ ክሊክ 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 ሲያደርግ ምንድነው ይሄ ሰው የሚያደርገው ብሎ ቁጭ ብሎ ያያል። ኦኬ And after that he introduced a piece of meat and as soon as ሁለተኛ ቀን ደግሞ ኤክስፐሪመንቱ ላይ ለውሻው ስጋ አቀረበለት አለ። he introduced a piece of meat, he noticed that the dog started salivating. ከዛ የዛን ጊዜ ስጋውን ሳይ እንትን ለሃጩ ለፍላጎት የስጋ ረሃቡ ላይ ያሳያል። So the piece of meat was an unconditioned stimulus and salivation was unconditioned response. እና ሳሊቬሽን ናቹራል ሪስፖንስ ማለት የሰውነቱ ራሱ የፈጠረው ነውና ምግብ ብሎ የሚያቀርቡ መንገዶች ናቸውና ያ እንደዚህ አድርጎ ለሃጩ ሲወጣ የውሻ ላጩ የዛን ጊዜ ያ ናቹራል ሪስፖንሱን እያየ ነው አለ። Now during conditioning, that is during the learning, አሁን ኮንዲሽኒንግ ሊያደርግ ነው። ይሄን ኮንዲሽኒንግ ሊያስገባ ክላሲክ ኮንዲሽኒንግ ሊያስገባ ነውና ይሄንን ቤልና ይሄን ስጋ ሊያገናኘው ነው። process, what he did was he rang the bell and he introduced a piece of meat. የዛን ጊዜ ዝም ብሎ ስጋውን ከሚያቀርብለት በቀረበ ስጋውን ሊያቀርብ ሲል ሁሉ ጊዜ ክሊክ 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 ያደርጋል እንትን ድምጹን እና ስጋውን ይሰጣል። ሁለቱን አብሮ አያያዘው ማለት ነው። ሁሉ ጊዜ ክሊክ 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 ሲሰማ ያ እንትን ማለት ነው ማለት ነው። እንደ ትምህርት ቤት እንዳለ ቤሉን ዲንግ ዲንግ ትምህርት ቤት ከአንዱ ትምህርት አለቀ አዲስ እና ከአንድ ክላስ ወደ አንድ ክላስ እንሄዳለን አለ። ያ ኢንትሮዳክሽን ነው እና አውቶማቲክ ነው። ክሊክ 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 ሲሉ ተማሪዎች ብድግ ብለው ወንበራቸውን እንትን መጽሐፋቸውን ቦርሳቸው አድርገው መሄድ ይጀምራል ወደ በሩ እና ያ ኮንዲሽኒንግ ነው። ኦኬ So as soon as he rang the bell, he introduced a piece of meat and he did it over a period of time. እና ሁልጊዜ ምሳ ባቀረበ ቁጥር ክሊክ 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 ያደርጋል እና ያንን ክሊክ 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 የሚያደርግና ምሳውን አገናኘው አለ እና ለብዙ ጊዜ ያደርገዋል። Like 5-6 times he did it and 5-6 ጊዜ አለ። Then the dog used to salivate. It was an unconditioned response. Now after conditioning, that is after learning what happened. አሁን ውሻው ከገባ በኋላ ክሊክ ክሊክ ምግቡ ክሊክ ክሊክ ማድረግና ምግብ አንድ ነው ብሎ ከገባ በኋላ ምግቡ ሳይቀር ክሊክ ክሊክ ሲመጣ የረሃቡ
እንትን ሳልቤት ማድረጉ እዚህ ጋር ለአጩ መምጣት ጀመረና እንደ ምግብ እንደሚቀርብ ደስታው ብቅ አለ። happened was after a few times of doing this thing of pairing the two things, that is the sound of bell and the meat. Now, even if the meat was not there, okay, even if it was just the sound of bell, that is ያለ ምግብ ሳያቀርብለት ሁልጊዜ ከዛ ቀን ጀምሮ ያን ድምጽ በሰማ ቁጥር ምግብ እያለ ነው የሚያስበው። it is a conditioned stimulus. So with just the sound of bell, the dog started salivating. So that is a conditioned response. This is what he wanted to see. ይሄ ክላሲካል ኮንዲሽኒንግ የሚባለው ይሄ ነው እና ይሄንን ይሄ ሁለቱም ማገናኘት ይችላል ወይ ውሻው ተብሎ እሱን አጠና ማገናኘት ይቻላል። That even if the meat was not there, with the sound of bell, now does this dog start salivating? And he started salivating. So this was conditioning that happened to the dog over a period of time. Now in this experiment, what is the meat? It is an unconditioned stimulus. ስጋው አንኮንዲሽን ስቲሙለስ ነው ማለት የምሳ ፍላጎት ነው። የሰውነቱ ምግብ ያስፈልጋል ሰው። ስለዚህ ስለዛ ነው የሚያስበው እና ስለ ምግቡ ነው። Salivating to the meat is an unconditioned response. ሁለተኛ ደግሞ ምግብ በሰማ ቁጥር የሆዱ ፍላጎት የሚያሳይ እሱ አንኮንዲሽን ማለት መቆጣጠር የማይችሉት ማለት ነው። መቆጣጠር የማይችሉት እነዚህን ይሄ የስጋ የምግቡ መቅረቡና ያንን የውሻው ሪስፖንሱ እሱ ኖርማል ነው። Response. Sound of the bell is the conditioned stimulus. እና ይሄ ሰውነቱ የምግብ ጋር እንዲያገናኘው የሚያደርገው ግን ድምፁ ክልክ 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 ማድረግና ምግብ ግንኙነት አልነበረውም መጀመሪያ እና ሰውየው ክሊክ ክሊክ ቢያረቀኑ ሙሉ ምንም ሁለቱን አላገኘም። ምግብና እሱን ያገናኘለት ምግብና እሱን ስለተገናኘና ውሻው ያን በሰማ ቁጥር ምግብ ብሎ ማሰብ ሲጀምር ነው። ያ መማር ማለት ነው። ያ ውሻ ተማረ ማለት ነው። ኦኬ This sound of the bell alone producing salivation is the conditioned response. That is what we want. ኮንዲሽን ማለት የተማረ ኮንዲሽን ማድረግ አንዱን እኔ ኮንዲሽን ሆኛለሁ ማለት በተምሬያለሁ ወደዛ ወደ ሀሳቤ ከዚህ ጋርና ከዚህ ጋር ማገናኘት ጀምሬያለሁ ማለት ነው። ኦኬ As a response, it is a conditioned response. So classical conditioning theory, basically it is defined as a formation of SR link, the stimulus response link, through repeated pairing of conditioned stimuli. እና የክላሲካል ኮንዲሽን ማለት ፔሪንግ ማለት አንድ ነገርና አንድ ነገር አብሮ አድርጎ አንድ አድርጎ ማሰብ ላይ ነው እና የስጋውንና ድምፁን ክልክል ከሚለውን ድምፁን ሁለቱን አያይዞ ውሻው ያንን አንድ አድርጎ ማየቱ ላይ ያ ኮንዲሽኒንግ ነው እና አንኮንዲሽንድ ማለት ስጋው ነው። ሰው ሲሪበው የሚበላ ነው። ያ ኮንዲሽንድ የሆነው ግን ድምፁን ነው እና ያ ሁለቱ ያ ክላሲካል ኮንዲሽኒንግ ይባላል። Stimulus with an unconditioned stimulus. So what was the conditioned stimulus? It is the bell, and through unconditioned stimulus, that is the meat. So when we repeatedly paired these two, what we found was it was a conditioned response. That is classical conditioning. እና ይሄ ተመላልሶ ሌላ ቦታ ላይ አፕላይ ማድረግ ይቻላል። ሌላ ቦታ ላይ መጠቀም ይቻላል። አሁን እንዳልኩት ትምህርት ቤት ድምፁ ክልክል የሚያደርግ ትምህርት አለቀ፣ ትምህርት ተጀመረ፣ አንድ የሚቀጥለው ክላስ ተጀመረ ማለት ዲዲዲ ባለ ቁጥር ክላስ ተጀመረ ወይም ክላስ አለቀ ነው እና ያ ድምፅ ሁልጊዜ ተማሪ ኮንዲሽን ሆኗል በዛ ድምፅ እና በተለያየ ነገር ላይ አሁን ሰዓታችን በየደቂቃው ፓም ሲል አንድ ሰዓት አለፈ፣ አሁን አዲስ አንድ ሰዓት ተጀመረ እንደዛ ነው እና ለ15 ደቂቃ ኤክሰርሳይዝ አድርጌ ጨርሻለሁ ወይ ኬኩ ተጋግሮ አልቋል፣ አዲስ ቴሌቪዥን ፕሮግራም ተጀመረ፣ ይሄንን ሙዚቃ ድምፅ ሰማሁት፣ ይሄኛው ኒውስ ስቴሽን ተጀመረ፣ ይሄኛው ኒውስ ካምፓኒ ነው የተጀመረው፣ ይሄኛው ብራንድ እቃ ተሸጠ፣ ምንም ኮንዲሽን እንሆናለን በተለያየ ነገር በልብስ በሚገዛው ራሱ በዛ ኮንዲሽን ነው። የዚህ ካምፓኒ የዛ ካምፓኒ የዚህ እንትን የዚህ ሎሽን ለእጃችን የምንቀባው ለዛኛው እና ያ ኮንዲሽኒንግ ማድረግ ይቻላል እና ክላሲካል ኮንዲሽን ይሄንን ሁለት ነገር ማገናኘት ነው ማለት ነው። ይሄንን ልብስና ከዚህ ብራንድ ጋር አገናኘሁት አይነት ነገር። Now, how can we apply classical conditioning theory to an organization? For example, let's say in a factory,
there was deep cleaning happening, and it was followed by a visit of the vice president of the company. So all the workers, they started working well, and they started wearing the uniforms properly, and ኮንዲሽኒንግ ማለት ከፋክተሪ ካምፓኒ ጋር አንድ ምሳሌ አድርጌ ላቅርብላቸዋለች እና አሁን የካምፓኒ ኦነሩ ሊመጣ ነው በዚህ ጋር ወይንም የካምፓኒ እነዚህ ኮንትሪቢዩተርስ መጥተው ካምፓኒውን ገንዘብ ኮንትሪቢዩት ያደርጉት ወይ ሪሰርች ምን አንዱ ጋር ሄደው ሊያዩ ነው። የዛን ቀን ማጽዳት ጀመሯል። ሰው ሁሉ ልብሳቸው ላይ ቆንጆ ልብሳቸው ዩኒፎርም ከሆነ ዩኒፎርማቸው ቀጥ ብሎ በደንብ የለበሱ በደንብ ጫማቸው በደንብ ቆሞ በደንብ ለብሰው ይውላሉ አለ። የዛን ቀን ምክንያቱም ያ አለቃ ሊመጣን ያ ኮንትሪቢዩት ያ ስቴክ ሆልደር ያ እነዛ ሰዎች ስለሚመጡ they started looking prim and proper. So next time, even when the president did not visit and there was deep cleaning happening in the factory, so the workers thought, okay, now the president is going to come. እና ሁልጊዜ ቤቱ የሚጸዳው ከፋክተሪ የሚጸዳው የሚደረግ ቀን ሁልጊዜ የዛን ጊዜ ፕሬዚደንት ይመጣል የሚባል ቀን ነው እንጂ በብዛት ጊዜ እንደዛ ያህል የሚያጸዱትም። ስለዚህ ያን ያህል ካጸዱት ሰዎቹ ፕሬዚደንቱ ይመጣል ብለው ማሰብ ይጀምራሉ፣ ቢመጣም ባይመጣም። እና ያ ነገር ከሆነ በኋላ ምክንያቱም ከሰዓት ልማድ ይሆናል እና አንዱና አንዱን ማገናኘት የሰው ጭንቅላት ሁልጊዜ ማገናኘት ይፈልጋል። ስለዚህ በዛ መንገድ ኮንዲሽን ይሆናል ሰው። So let's just do our work properly, and let's wear a uniform and do everything nicely. So this is ከስራ እንዳልባረር የሚባል ጊዜ ይመጣል እና ስለዚህ ሁልጊዜ ሁሉ ቆንጆ ሰው ፊት በትክክል እንዲሰራ ምን የሚባለውን በትክክል ማቅረብ ላይ የዛን ቀን ተብሎ ለዛ ቀን ይታገላሉ። ኦኬ what happened after conditioning? Okay, so even if the president did not come, they all worked well. So this is classical conditioning theory. እና በትክክል እንዲሰሩ ከፈለጉ ሰዎችን በማጽዳት በዛን ቀን በፈለጉት ቀን ማጽዳት ይጀምራል። የዛን ጊዜ ሰዎቹ ተሯሩጠው በትክክል መስራትና በለዛን ቀን ቆንጆ መስራት ይጀምራሉ። በዚህ ሳምንቱ ሙሉ ይሰራሉ፣ ምክንያቱም ፕሬዚደንት የመጣ ይመስላቸዋል። ኦኬ Now let's see the operant conditioning theory. አሁን ደግሞ ስለ ኦፐረንት ኮንዲሽኒንግ ልዩነቱን ከክላሲካል ኮንዲሽኒንግ ልዩነቱን ልናይ ነው። What is operant conditioning theory? It was proposed by B.F. Skinner. እና ይሄንን ቲዮሪ ያቀረበው B.F. ስኪነር የሚባል ሰውዬ ነው አለች። And in this theory, basically we learn by reward and punishment. Okay, so አሁን ደግሞ ከዛኛው ለየት ያለ ነው እና ሁለት ነገር ማገናኘት አይደለም። ሪዋርድ ማለት አንድ ነገር ጥሩ ነገር ይሰጠኛል ይሄንን ባረግ ደግሞ እቀጣለሁ በሚል በዛ መንገድ መማር ነው። So for certain behavior, if you get reward or whether you get punishment, and you learn by that method. So በብዛት ጊዜ ልጆች አሁን የሚሉት እና ይሄንን ቃትን ካይባላ ቢነካ እንትን ይላል ባይነካ ወተው ማታ የኔ ልጅ ተብሎ ሽርሽር ይወሰዳል ምን ይባላል እና የበሱ እነዚህን የሞከረበት ይሄ ስኪነር የሞከረበት መንገድ በአይጥ ነው እና በአይጥ ነው። In this experiment, the Skinner introduced a Skinner box. Now in the Skinner box, እና ስኪነር በብዛት ጊዜ እዚህ ጋር እንደምታየው ይሄ ቦክስ አለ፣ እዚህ ጋር ቦክስ አለ፣ እዚህ ጋር ቦክስ አለ እና ውሻው ዝለል ይሉታል። ሲዘል እንትን ይሰጣል፣ ምግብ ይሰጣል። ዝለል ሲሉት አልዘልም ሲል ምግብ አይሰጣውም። እና ይሄ ፓኒሽመንት ኤንድ ሪዋርድ ነው። ትቀጣለህ እና ወይንም እንትን ይሰጣል። ጥሩ ነገር የሚያስፈልገውን የተባልከውን ከተሰራ ይሄን ነገር ትሸልማለህ አይነት ነገር። there was a green light and there was a red light, and also they had a lever. እና በኤክስፐሪመንት ውስጥ ያደረገው እዚህ ጋር ቀይ ማብራትና አረንጓዴ ማብራት አለ። እዚህ ጋር ሊቨር ይሄ ታችያቸዋል። ይሄ ሊቨር አለ እና ሊቨሩን እቺ እዚህ ጋር ሊቨሩ ላይ ቆማለች። ሊቨሩን ወደ ላይ ወደ ታች ማድረግ ነው። ኦኬ and he introduced a deprived rat into that box, and then what happened was whenever the rat
pressed the lever when the green light was on, then the rat would get a food pellet. That is a reward. Okay. ሁልጊዜ ማየት አለባት። አይጧ ርቧታል። የዛን ጊዜ እዚህ ጋር ቀይና አረንጓዴ ማብራት አለ። ማብራቱ ቀይ ከሆነ ምንም ነገር አይሆንም። አረንጓዴ ሲበራ ግን ይሄን ከተጫነች ምግብ ይወርድበታል እዛ ውስጥ ነው። እና ማወቅ አለባት። ቀዩ ላይ ብትጭነው አይከፈትም። አረንጓዴ ላይ ይሄ ግን ሲበራ ይሄን ብትጭነው ሁልጊዜ ምግብ ይወጣዋል። But if he pressed the lever when the red light was on, then he would get a mild shock. That's እና ፓኒሽመንት አለው። ቀይ ከሆነ ሲጭነው ቀይ ሲሆን ሲጭነው ይሄንን ኤሌክትሪክ ትንሽ ኤሌክትሪክ ይወረወርለታልና ያቅ እንትን እጁ ላይ በኤሌክትሪክ ይወጋል። አረንጓዴ ሲሆን ግን ሲጭነው ምግብ ነው የሚወርድበትና ይሄኛው ማብራት ምግብ ያወርዳል፣ ይሄኛው ማብራት ይቀጣሃል። Okay. That was a punishment. So after repeatedly performing this experiment, the rat, by hit and trial, understood or learned a new behavior. አይቱ ራሱ ገባው ማብራቱን መለየቱን ገባ። በብዙ ሞከረ። መጨረሻ ላይ አረንጓዴና ቀዩን ለያለ እና አረንጓዴ ማብራት ምግብ የሚያቀርብ፣ ቀይ ማብራት የሚቀጣ ብለው ሁለቱን ለይዩታል። አይጧ ራሷ ሞክረው። Okay. That I have to press the lever only when the green light is on to get a food pellet and not when the red light is on. So that is operant conditioning theory. That is by ይሄ ደግሞ የሚባለው ኮንዲሽኒንግ ነው። አሁን መማር ነውና ስለ ኮንዲሽኒንግ ነው ምናወራውና በኦፐረንት ኮንዲሽን የሚባለው ሪዋርድ እና ፓኒሽመንትን እሱን የሚመዝን ጭንቅላታችን ላይ መያዝ እንችል ነው። ይሄ ቀጣኛል፣ ይሄኛው ጥሩ ነገር ያቀርብልኛል የሚባለው ላይ reward and punishment, there was a change in behavior and that caused learning. operant condition theory እየቀጠልን ነው። Operant conditioning, in this theory we have 4 subparts. That operant condition አራት ቦታ ከፋፍለን ነው አለ። ይሄኛው reinforcement ጋራ ነው። የመጀመሪያው reinforcement፣ ሁለተኛው ደግሞ በፓኒሽመንት ነውና ማጠንከሪያ የሪኢንፎርስ ማድረግ አንድ ነገርን እንደ ጠንከርከር አድርጎ እዚህ ጋር ሁለት ቦታ ቆርጦታል፣ እዚህ ጋር ወደ ሁለት ነውና ይሄኛው በሪኢንፎርስመንት የሚሰራ ነውና እዚህ ጋር ግንባሩ ላይ ስታር ያደርገው አይኑን የጨፈነው በፖዚቲቭ እና በኔጋቲቭ ነውና በፖዚቲቭ መንገድ መጎተት ወይም በኔጋቲቭ መንገድ መጎተት እና እዚህ ጋርም በፓኒሽመንት ደግሞ በዚህ ጋር ነው። በፖዚቲቭ መንገድ ማለት ይሄውና እዚህ ጋር የተቀጣው እዚህ ጋር ግድግዳው ላይ ቁጭ ብለን ለ20 ደቂቃ ፊትና ዞረ ወደዛ ቁጭ በል ይባላል። አለበለዚያ ያለውን አሻንጉሊት እንትን በኔጋቲቭ ከሆነሞ የተሰጠውን መንጭቀው በቃ ቁጭ በል እንትን ይሄንን አሻንጉሊት ሁለተኛ አይሰጠህም ለአንድ ሳምንት ተወሰደብህ ይባላል። ያ መግጫ መንገድ ነው፣ ልጆችን ማስተማሪያ መንገዶች እና ይሄንን በሪኢንፎርስመንት እና በፓኒሽመንት is positive reinforcement, we have negative reinforcement, positive punishment and negative punishment. Now what is positive reinforcement? መጀመሪያ ፖዚቲቭ ሪኢንፎርስመንት ማለት እዛ ማጠነካከር በጥሩ መንገድ ማጠነካከር በኔጋቲቭ በፖዚቲቭ መንገድ ማጠነካከር በኔጋቲቭ መንገድ ማጠነካከር እሱን ልናይ we'll take example of children. And if we want to add something valuable or desirable, let's say a child has done his homework very nicely and on time, so a teacher gives him a star. እና አሁን በሰዓቱ ትምህርት ቤት ሄዶ በሰዓቱ ሆምወርኩን ሰራ ምን አለ ይዛን ጊዜ ግርግዳ ግንባሩ ላይ ጎበዝ ብሎ ለጠፉለት ስታር እና በየቀኑ በመጣ ቁጥር ስታር ይለጠፍለታል። ጥሩ ከሰራ ወይንም ሆምወርኩ ላይ ይለጠፍለታል፣ አንዱ ላይ መጽሐፉ ላይ ምኑ ላይ ይለጠፍለታል። So that is basically the teacher is adding something valuable or desirable. So the student will be motivated and he will do his homework. Next time also he'll do his homework properly. እና እንደዛ ስታር ሲሰጡ ደስ ብሎ በየቀኑ እየመጣ ሆምወርኩን ሰርቶ ያንን ስታር ለማግኘት ይለፋል።
that is positive reinforcement. ያ ፖዚቲቭ ነውና በጥሩ መንገድ መጎተት ማለት ነውና የእንትን ማለት ነውና ማጠነካከር በጥሩ ነገር ማጠነካከር Okay, and what is negative reinforcement? We avoid something unpleasant. For ኔጋቲቭ ደግሞ ሪኢንፎርስመንት ማለት ማጠን በመጥፎ ነገር በኔጋቲቭ መንገድ ማለት አንድ ነገርን መጥፎ ነገር እንዴት አድርገን ዞር የምናደርገው መንገድ ነው። For example, a child is crying, and if a parent gives him a toy to distract the child from crying, that is to avoid him cry, the parent has given him a toy. That is a negative reinforcement. ኔጋቲቭ የሚያደርገው ሪኢንፎርስመንቱን ማጠነካከሩን ስላለቀሰ እሱ ላይ ለማስለቀስ ለማስቆም ብሎ ጥሩ ነገር ማቅረብ ነው ማለት ኔጋቲቭ ነው፣ ጥሩ አይደለም። ለዚህ ልጅ ያለቀሰው ልጅ ሪዋርድ አይሰጥ ማለት ማልቀስ ላይ ጥሩነቱን ባለቀስ ቁጥር ይሄ ይደረግልኛል፣ ባለቀስኩት ምግብ ያቀርባል ባልኩ ቁጥር ይሄን ያደርጉልኛል የሚለውን ያቀርባል እና በመነጭነጭ ማቅረብ ይሆናል እና በዛ መንገድ ይማራል። ያ ኔጋቲቭ ሪኢንፎርስመንት ይሆናልና ልጁ እዚህ ጋር ምን አለች ሲያለቅስ ወይ እናት ያሰለቸኮል ብርጋ አሻንጉሊት ሰጣው ትሄዳለች። ያንን ጸጥ ለማሰኝ ቢዚ ነች ጊዜዋን ለማልመድ። ስለዚህ ያ ልጅ ግን የተማረው እንደዚህ ያን ባልኩ ቁጥር ታረግልኛለች የፈለኩትን ላይ ወደዛ ያ ኔጋቲቭ ሪኢንፎርስመንት ነው። ማጠነካከሩ በማልቀስ ማጠነካከር ሆነ ማለት ነው። Now, punishment, positive punishment could be አሁን ደግሞ ስለ ፓኒሽመንቱ ጋር እንመልከታለች። adding something unpleasant, that is, let's say, making a child sit in corner for let's say 1 hour, or hitting him, which is not desirable. ከመቆንጠጥ ልጆችን ከመቆንጠጥ በፓኒሽመንት ከማድረግ የፓኒሽመንት ምርጫውን ልጁ ስላጠፋና አንድ ነገር በጣም በደንብ ስላጠፋ እዛ ጋር ለአንድ ሰዓት ቁጭ በል ለብቻና አሰላስለው ብለው ወንበር ላይ ያስቀምጡታል። እዚህ ጋር እንደምታዩት ግርግዳ ላይ እሱን ግርግዳውን ፊትን አዝር ሌላ ነገር ምንም ነገር ማየት አይፈቀድልም። ያንን ግርግዳ ስታይ ትውላለህ ለአንድ ሰዓት ተብሎ በዛ ተቅንትን ይላል፣ በፓኒሽ ይቀጣል። And should not be used. So that is positive punishment. And what is negative punishment? አሁን ፖዚቲቭ ነው፣ በጥሩ ነገር መቅጣት ማለት ነው። You remove something valued or desirable. That is, for example, if you tell your child that, okay, once you finish your homework, then I'll give you your favorite doll to play with. So you have removed your doll, so that the children have a behavior that is they study or finish their አሁን በፓኒሽመንትን አሁን ምን አለቻት አሻንጉሊትሽን መጫወትን እንድትጫወች ሰጥሻለሁ፣ ከዛ አውጥቻው ከቦክስ ውስጥ አውጥቼ ሰጥሻለሁ፣ መጀመሪያ ሆምወርክሽን ቁጭ ብለሽ ጨርሽ ወይም ይሄን ስራ ጨርሽ ትባላለች እና ያ በእንትን ነው በኔጋቲቭ ፓኒሽመንት አትን ማለት ያ አሻንጉሊቴ ግንኙነቱ ከስራ ጋር ስራውን መስራትና አሻንጉሊት መጫወቱን ያንን ግንኙነት ኦኬ homework. That is negative punishment. So these are the 4 different types of parts of operant conditioning theory. ይሄ ኦፐሬቲቭ ኮንዲሽን የሚባሉ በአራት ቦታ ይቆራረጡት እነዚህ ናቸው። Now if you want to strengthen some behavior, so use reinforcer. Okay, you can use a negative reinforcer, or you can use a positive reinforcer. But if you want to በፖዚቲቭ እና በኔጋቲቭ ሪኢንፎርስመንት አድርጋችሁ አንድ ነገርን ማጠናከር ከፈለጋችሁ ለማጠናከር ነው። አንድ ነገር ለማጠናከር አንድ ነገርን ደግሞ ዊክ ለማድረግ ስንፍንፍ ለማድረግ ከሆነ ደግሞ በፓኒሽመንት መንገዱን መጠቀም ነው ማለት ነው እና ጥንክር የሚለውና ጥንክር እንዳይል ለማድረግ ሁለት ቦታ ተከፍሏል። to weaken some kind of behavior, you don't want the person to behave in a certain particular way, you want to stop that when እና ሰዎችን በዚህ መንገድ አትከተሉ ለማለት እና ያንን ልማዳቸውን ወደዛ ለመገተብ በፓኒሽመንት መንገድ ይወስዱታል። አንድ ነገር የሚደረገውን ወደ ጥሩ ወደ ጠንካራ ብሎ በዛ ልምድ እንዲስፋፋ ከሆነ ደግሞ በሪኢንፎርስመንት መንገድ ሄዳል። behavior, then use a punisher. It could be a positive punisher or it could be a negative punisher.
Now let's look at the next theory, which is cognitive learning theory. አሁን ደግሞ ስለ ኮግኒቲቭ ለርኒንግ ቲዮሪ ልናይ ነው። Now in this theory, what exactly is cognition? Now ኮግኒሽን ስንል ምን ማለታችን ነው አለች? is an individual's thoughts, knowledge, and interpretation about oneself and his environment. ኮግኒሽን ስንል እያንዳንዱ ሰው እንዴት አካባቢያቸውን ራሳቸውን እንደሚመዝኑ በዛ በምን አይን እንደሚያዩ ራሳቸውና አካባቢያቸው ያንን ስለዛ የሚያቅፍ ነው አለች። So this theory basically suggests that over a period of time or over a lifetime, a person, he preserves and organizes all the information relating to the event, and that can cause learning. So whatever we see, እና ያንዳንዱ ሰዎች ከራሳቸው በየቀኑ ከኤክስፒሪየንሶች ዛሬ ወጥቼ እኔን ከዛ ጋር ከያንዳንዱ ልምዳቸው በየቀኑ ከሚያደርጉት ነገር የሚመጣ እሱን ያጠራቀሙት ትምህርት ነውና ከዛ ጋር የተያያዘ ኢንፎርሜሽን ነው። ያንን እንዴት አድርገው ኦርጋናይዝ እንደሚያደርጉት እና እንደሚያቀርቡት ነው አለች። see whatever we learn from our environment, we preserve all the information, and adding those bits of information, we can learn new things. So this theory cognitive እና አዲስ ነገር የምንማረው በዛ መንገድ ነው እና ከዛ ከተጠራቀመው ላይ ከዛ ላይ ማስፋፊያ ነው። learning theory was developed by Kohler, and he conducted እና ይሄንን ኮግኒቲቭ ለርኒንግ ቲዮሪ ያቀረበው በእንትን ነውና ኮለር የሚባል ሰውዬ ነውና በኤክስፐሪመንት ነውና ግን ዝንጀሮ ላይ ነው ኤክስፐሪመንት ያደረገው። did an experiment on monkey. So what he did in this experiment was he kept a monkey in the cage, and he gave a monkey 2 sticks. Now these 2 sticks were short, and he kept some bananas outside the cage. Now, using his earlier knowledge or using his cognition, what the monkey did was he joined the 2 sticks together and he pulled the banana inside. Okay. ዝንጀሮ ከዚህ በፊት ውጭ የኖረ ነው እና ከዚህ በፊት ብዙ እውቀት የጫካ ኑሮን የሚያቅ ነው እና ምን አረገ ዝንጀሮዎችን እንትን ሰጠዋለ እና 2 እንጨት ሰጠዋለ እና 2ቱን እንጨት እና ሙዝ ሰቀለበት እዚጋና አንድ ቦክስ ውስጥ አስቀምጥና ሙዝ እንደሰቀለበት እና ይሄንን መጀመሪያ እንጨት ሰጠ። ይሄ 2 እንጨት ሰጠው። እንጨቱን እንትና ዝም ብሎ አየዋል። ከዛ ሞንኪው አየና ይሄንን እንጨቱን 2ቱን አብሮ አስተካካና ሄደና ሙዙ ማውረድ ጀመረ አለ። ከለመደበት ከዚህ በፊት እውቀቱን ይዟል። Now what is that? So basically here the monkey, he organized bits of information in an effective manner, and a learning process occurred there. So that is cognitive learning theory, and it is very helpful in organization. እና ኮግኒቲቭ ቲዮሪ ከዚህ በፊት የእውቀቱን አይቶ ከዛ ኢንፎርሜሽን ወስዶ አዘጋጅቶ ማቅረብ ነው። እዚህ ጋር ይሄኛው ዝንጀሮ ይሄን ቦክሱን አየ፣ 2ቱን ደረደረና ምግቡ ጋር ደረሰ። ይሄ 2 እንጨት ሰጡት፣ እንጨቱን አረገና እዚህ ላይ ደርሶ ይሄንን ማውረድ ጀመረና በዛ imparting knowledge to your employees from time to time, giving them information and training from time to time will help them acquire new behaviors and good learning. Now አሁን ያ በዛ መንገድ ያ ነው። አሁን ደግሞ ስለ ሶሻል ለርኒንግ ቲዮሪ ልናይ ነው። social learning theory. What is social learning theory? It states that people, as the name suggests, social learning, people learn from both observation and by direct experience. እና ሰዎች ሶሻል ለርኒንግ ደግሞ ሰዎች በማየት በራሳቸው በየቀኑ የሚያደርጉት በዛ መንገድ ይማራሉ። ከሰው ጋራም ሆነው በዛ ከሰው ጋራ ከሶሻል ጋራ የሚመጣም በዛ መንገድ ይማራሉ። So by observing people around us, from our parents, from teachers, peers, TV, we learn new behaviors. እና ከቴሌቪዥን ይሁን ከአስተማራችን ከተለያየ ሰው ጋራ እና በዛ ያ ዳይሬክት ኤክስፒሪየንስ ከራሴ የምማረው አለ። ሄጄ አንድ ነገር ሰርች የምማረው ወይም ከሰዎችን በማየት እና ሰዎች በሚሉት መንገድ እሱን በዛ መንገድ ኦኬ። So in this experiment, basically it was developed by Albert Bandura.
እና ይሄ ኤክስፐሪመንት የተሰራው በአልበርት ባንዱራ የሚባል ሰውዬ ነው አለ። And Bandura introduced a Bobo doll. Okay, so he እና ይሄ እንትን ባንዱራ የሚባለው ሰውዬ የአሻንጉሊት እንደዚህ አሻንጉሊት አቀረበ አለ እና በየፊኛ አሻንጉሊት used a doll and he called the doll a Bobo doll. እና ስም ሰጠ ቦቦ ዶል ብሎ አቀረባቸው አለ። And he used had a few set of children in one room where there was an adult. He performed violent acts on the Bobo doll, and the children observed that behavior. And when the children were left alone in that room, they also performed violent acts on the doll. አሁን ምን አረጋ ልጆች መማር እንዴት ነው የሚማሩት ብሎ መጣና ዛጋ የፊኛ እዚህ ጋር እንደበት የፊኛ አሻንጉሊት አረጋ መጣና ልጆች አንድ ልጅ ወሰዱና ዛጋ ልጁ ላይ አሻንጉሊት ሲደበድብ ፊት ለፊቱ መጣና አሻንጉሊት ደበደበውና ትልቁ እንትኑ ሪሰርቸሩ መጣና ደብድብ ባረግና ፊት ለፊቱ ልጁ እንዲያያረግ ከዛ ትቶት ሄደ። ልክ ልጁ ልክ ሲወጣ ተመልሶ ልጁ ልክ ሰውየው ዞር ሲል መጣና አሻንጉሊቱን መደብደብ ጀመረ ራሱ እና ተማረ። በዛ ጊዜ መደባደብን እዛ ጋር ተማርና በቀላል ይሄ ነገር መደበር የሚቻል ነው ብሎ አይነት ነገር እና በካልቸር እንደሚያመጣ ካልቸር ይሄን ይሉታል ልጆች በዛ ካልቸር ወዲያው ነው አብዘርም የሚያደርጉት በዛ ነው ይፈቀዳል አይፈቀድም እንደዚህ ማድረግ እንደዛ ማድረግ በዛ ነው ያ ኤክስፐሪመንት የሆነው which they had learned from or seen observed from the adult. Another set of children were introduced to an adult in a room where the adult was doing some constructive work and not the violent behavior on Bobo doll. So when the children were left alone in that room, they did not do any violent behavior with the Bobo doll, but they were having constructive play. ሁለተኛው ኦኬ ይሄኛው የመጀመሪያው አዳልት አንድ ትልቅ ሰውና አንድ ትንሽ ነው አንድ ክፍል ውስጥ በካዚ የፊኛ አሻንጉሊት ጋር ቁጭ ብለዋል እና የመጀመሪያው ሲደባደባ አይቶ ልጁ ደብድቦ ወጣ። ሁለተኛው ልጅ ደግሞ ቁጭ ብሎ ሲስል ከአሻንጉሊት ጋር ሲጫወት ምን ብሎ ወጣ። ልጁ ትታው ሲሄዱ ቁጭ ብሎ ልክ ሰውየው እንዳረገው እሱ ሰውዬ ያረገውን ቁጭ ብሎ ሲሰራዋል እና ያ ለርንድ ቢሄቪየር ነው በቀላሉ እንዴት አድርገው ከሶሻል የሚለመድ ነው። እዚህ አካባቢ ሰዎች ምን አይነት ናቸው ተደባዳቢ ናቸው ልጆቹ እዚህ አካባቢ ልጆቹ ወዲያው መደባደብ ውስጥ ይገባሉ እና ያ በመማር የሚቻል ነው ያ ቢሄቪየር የሚማሩት ነው። So that is basically what they learn from their environment through observation and through direct experience. እና ይሄ ከቲዮሪ ጋር ሪሰርች ተደርጎ የቀረቡ መንገዶች ናቸው። ተመላልሰው ይሄንን ሪሰርች አድርገውታል። ተመላልሰው በተለያየ ቦታ ሪሰርች ተደርጎ እንደገና ብሎ ሪሰርች የሆኑ ናቸው እና ሪፒትድ ነው ማለት ተመላልሱ ይሄን ነገር ያቀርባሉ ሲባል እንደዚህ አይነት ይሄ ሶሻል ለርኒንግ ቲዮሪ መልሱን የያዘ ነው ማለት ነው። ለዛሬ እዚህ ጋር እናቆማለን።